ጤናይስጥልን ይህ የሳተናው ድምጽ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። እርሶስ ስልጣኑን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? በሰባዊነት ላይ በተፈጸሙ እንዲሁም በማንነት ተኮር የዘር ማጥፋት፣ የዘር ማጽዳትና የማንነት ማሳሳት ወንጀሎች ተጠያቂ ለመሆን ምን ያህል ዝግጁ ኖት የሚል ጥያቄ ለጠቅላይ ሚኒስትሩ ቀርቧል። አቶ ክርስቲያን ታደለ የህዝብ ተወካዮች ምክር ቤት አባል ለጠቅላይ ሚኒስትሩ ምን ጠየቁም? የጥያቄ መንደርደሪያ የሚሆን ማስታወሻ ብዬ ወደ ጥያቄ አመራለሁ ሲል አቶ ክርስቲያን ታደለ የሚከተለውን ብሏል። ክቡር ጠቅላይ ሚኒስትር፣ በዚህ ምክር ቤትና በተለያዩ መድረኮች ስለ እርስዎና ስለሚመሩት የአስፈጻሚ መንግስት ተጠየቅ ሲቀርብቦት ለተጠየቁት ምላሽ ከመስጠት ይልቅ ጥያቄዎችን የሚያጥላላ አስተያየት ሲያራምዱ፣ አለፍ ሲል ተጠየቅ የቀረበቦትን የወጡበትን ብሔር በመጥላት እንደሆነ አድርገው ምላሽ ሲሰጡ የቅርብ ትዝታችን ነው። ክቡር ጠቅላይ ሚኒስትር፣ ጥያቄ የማቀርብልዎ እኔ በብሔሬ አይደለም። ይህንን ጥያቄ ሳቀርብልዎ እርስዎ የሚወክሉትን ብሔር በመጥላት አይደለም። ምላሽና ማብራሪያ ሲሰጡ ለጥያቄ ብሔሮን እና ምናልባት የመንግስት ግልበጣ ሴራ ነው ከሚል ምላሽና ማብራሪያ እንዳይሰጡ ከወዲሁ አደራ ማለት ፈልጋለሁ። ወደ ጥያቄ አመራለሁ። የዜጎችን ደህንነትና የሀገርን ሉዓላዊነት መጠበቅ ዝቅተኛው የመንግስት ኃላፊነት ሆኖ ሳለም ዜጎች በማንነታቸው ምክንያት በመንግስት የጸጥታ ኃይሎች ይገደላሉ፣ ይፈናቀላሉ፣ ቤታቸው ይፈርሳል፣ ንብረታቸው ይወድማል። የሀገር ሉዓላዊነትን በሚዳፈር መልኩ የጎረቤት ሀገራት ሰራዊቶች በኢትዮጵያ ሰሜን ምዕራብና ደቡብ ምዕራብ ወሰኖች በርካታ ኪሎ ሜትሮችን ዘልቀው በመግባት ወረራ ፈጽመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ ደጋግሞ በመንግስት የጸጥታ ኃይሎች ስለሚገደሉ ዜጎች፣ ስለሚፈጸሙ የሰብአዊ መብት ወንጀሎች፣ መፈናቀሎች፣ ግድያዎች፣ ቤት ማፍረሶች በሪፖርቱ እያቀረበው ነው። አሁን ላይ ባለው ተጨባጭ ሁኔታ የዜጎችን ደህንነትና የሀገር ሉዓላዊነት ዋና ስጋት ምንጭ ሆኖ የምናየው እርስዎ የሚመሩት መንግስት ነው። እርስዎ በአፎም ኢትዮጵያ አትፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነትን በመንግስቶ እየናዱት ነው። የበርካታ ሀገራት መሪዎች መሰል ኃላፊነትን በወጉ አለመወጣት ጉድለት ሲያዩ ህዝቡን ይቅርታ ጠይቀው ስልጣናቸውን ሲለቁ ይታያል። በሀገራችንም የቀድሞ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ተመሳሳይ ህዝባዊ ተጠየቅነት ሲቀርብባቸው ስልጣን መልቀቃቸውን እናስታውሳለን። እርሶ ወደ ስልጣን የመጡት በዚሁ ተጠየቅ ምክንያት ነው። እርሶ ስልጣኑን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይም በሰብአዊነት ላይ በተፈጸሙ እንዲሁም በማንነት ተኮር የዘር ማጥፋት፣ የዘር ማጽዳትና የማንነት ማሳሳት ወንጀሎች ተጠያቂ ለመሆን ምን ያህል ዝግጁ ነዎት? አመሰግናለሁ ሲል የፓርላማ አባሉ አቶ ክርስቲያን ታደለ ጠይቀዋል። በጥምቀት ቀን አሳምነው ጽጌ፣ አርበኛ ዘመነ ካሴ ብላችሁ ጨፍራችኋል ተብሎ የታሰሩ የአዲስ አበባ ማሮች፣ እነዚህ ልጆች 14 አባል በመሆን በጀሞ ሚካኤል ማርያም ሰፈር የማህበር ስላሴ ጽዋ ማህበር አላችሁ። የእነዚህን አማራዎች በየወሩ መገናኘት ያልወደደው ተረኛው ኦሮሞማ ከዚህ በፊት ጥር 12 ለሚከበረው የጥምቀት ክብረ በዓል የአርበኛ ዘመነ ካሴንና የጀኔራል አሳምነው ጽጌን ስም በማንሳት ናበለው በማለት ጨፍራችኋል ተብሎ ለ14 ቀን ገዳማ ታስሮ ፍርድ ቤት ቀርቦ ቀለል ባለ ዋስትና መፈታታቸው ይታወሳል። በአሁኑ ሰዓት ምንም አይነት እንቅስቃሴ የሌላቸው ቢሆንም ወጣቶች በአማራነታቸው ብቻ ተለይቶ በጋርመንት የባጃጅ ችግር ጋር አያይዘው ክስ ተመስርቶባቸው ልጆቹ በሜክሲኮ ፌዴራል ፖሊስ ካምፕ ታስረው የሚገኙ ቢሆንም በዛሬው ዕለት ለሁለተኛ ጊዜ በ19/07/2015 ፒያሳ ከፍተኛ ፍርድ ቤት ይቀርባሉ። ሁሉም አማራ ከጎናቸው ሊቆም ይገባል ሲሉ ለሳተናው መረጃ የሰጡ የቅርብ ሰዎች ተናግረዋል።
የግራገሩ ጀግና ጭንቀት ስትል መምርት መስከረም አበራ የሚከተለውን ብላለች። ይህንን ሁለት ሶስት ቀን ጀነራል ተፈራ ማሙን ለመጠየቅ አስቤም ማን ቤቱን ያውቅ ይሆን እያልኩ ሳንሰላስል ሰነበትኩ። የልቤን ማን እንደነገራት ቁም ነገረኛዋ የኔ ታቲዩብ ጋዜጠኛ ገነት አስማማው ትላንት ስልኬ ላይ ደወለችና ጀነራሉን እንጠይቅ እንጂ አለችኝ። አሁን ከደቂቃዎች በፊት ከማን ጋር ልሂድና ልጠይቀው እያልኩ ነበር አልኳት። እኔ እወስድሻለሁ፣ መቼ እንሂድ አለችኝ። ነገ ነዋ፣ ምን መሻለሁ አልኩ። ሳትነግሪኝ ለምን ሄድሽ ሊል የሚችል ጓደኛ ጋር ሁሉ ደወልኩና የጀነራሉ ቤት ለመሄድ ተስማማን። ዛሬ ጉዞ ወደ ጀግናው ጀነራል ቤት ሆነም። ቤት ስንደርስ ቆንጅየዋ ባለቤታቸው መነን በፈገግታ ተቀብላ የግቢ በር ከፍታ አስገባችን። ወደ ውስጥ ስንዘልቅ ጀግናችን አልጋ ላይ ነው። ሲያየን መነሳቱ እንደማይሆን እያወቀም ሳያስበው እንደመነሳት አለም። የያዘው ደግሞ መልሶ ወደ አልጋው ሳቦ ፈጠን ብዬ ተጠጋውና ሰላም አልኩት። አልጋ ላይ ተሰፍቶ ሳየው ደስ የማይል ስሜት ተሰማኝ። ጀግና እንዲህ አያምርበትም። እሱ አብሮኝ የመጡ ሰዎችን ሰላም ሲል እኔ ድንጋይ ላይ ቁጭ ብሎ በሞባይል ሲያዋጋ ያየሁት ፎቶ ፊቴ ላይ ድቅን አለ። ውለታ የማድረሳ ሰው ነኝ። ወርቅ ያበደረ ባለውለታ ጠጠር ሲመለስበትም የሚቆጨኝ እልህኛም አይዞህ ደህና ነህ አልኩት ሳላውቀው። ምንም አልል መንቀሳቀስ ችግር ሆነ እንጃለኝ በፈገግታም። አስከትሎም ልጅሽ አደገ ጥለሽው እየታሰር ሻንገላታሹ መቼም ያኔ አራስ ሆነሽ ስታሰሪ በጣም ነው ያዘንኩት። ምንም ማድረግ ያለመቻል ያናደኛል አለኝ። አንተማ ብዙ አድርገሃል፣ ብዙ ማድረግ የምትችል መመኪያችን። ጤናህን እንዴት ነህ ግን አልኩት። አብረውኝ የመጡ ሰዎች የኔንና የእሱን ምልሰት ጸጥ ብሎ ያዳምጣሉ። ያው ጥይት የመታኝ ብዙ ቦታ አለ፣ ችላ ብዬው ኑሬህ አሁን ነርቤን እየነካ አላራምድ አለኝ። ልራመድ ካልኩ ህመሙ ያድርስ ነው። የሚከታተሉኝ ሐኪሞች ከፍተኛ ሕክምና ማግኘት ስላለብኝ ወደ ውጭ ሀገር ሂጅ እንድታከም ነው የመከሩኝ። ሆኖም መንግስት አልፈቀደምና ከህመሜ ጋር ቁጭ ብያለሁ አለኝ። ለምንድን ነው ግን እየከለከሉ አልኩትኝ። ማን ይነግርሻል? ሁሉን ከጨረስን በኋላ ነው ጉዞ ተከልክሏል የሚል ነገር በእስክርቢቶ ፓስፖርቴ ላይ ጽፈው የመለሱኝ። በሚዲያ በምናገረው ነገር መሪዎቹ ደስተኛ እንዳልሆኑ ነው ከአንዳንድ ለነሱ ከቀረቡ ምንጮች እየሰማሁት አሉ። እንኳን ልክ ያልመሰለህን ነገር ተናገርክ፣ እንኳን ከሀቅ ጋር ወገንክ፣ ሀቅህ ያድንሃል፣ ፈጣሪ ያለ ህዝቡም ከጎን ነው አልኩት። አየኔ ነገር እምብዛም አያሳስበኝም። ይህ መከረኛ ህዝብ አሁንም በዝርግ ተገኝቶ ለሶስተኛ ጊዜ እንዳያልቅ ነው የምፈራው። አሁን ያለው ሁኔታ እጅግ ነው የሚያስፈራኝ። ህዝቡ በተደበቀበት አደጋ ልክ በሁለንተናዊ መንገድ ተደራጅቶ ራሱን ለማዳን እንዲታገል በማለቴ ነው እንግዲህ የመንግስት ቅሬታ። እንዲህ አልጋ ላይ ሁኜም የህዝቡ ጣፈንታ በእጅጉ ያሳስበኛል። የሚያሳዝነኝ ህዝብ ነው። ለህዝብ እኮ ዋናው መሪ ነው። ታላቁ ህዝባችን መሪ አጥቶ ነው ሁሌ በአደጋ ውስጥ የሚኖረው ብሎ እንደ መተከል ሲል፣ አይ ህዝቡ ደግሞ ስላንተ ነው የሚጨነቀው። አንተ አሁን ለራስ ነው ማሰብ ያለብህ። ህክምናህን በምታገኝበት መንገድ ላይ ነው አሁን ማተኮር ያለብህ አልኩት። ጄኔራል ተፈራ ማሞ ግን ተመልሶ ስለ አማራ ህዝብ ጣፈንታ መናገር ጀመረ። ልንጠይቀው እየመጣን ሁላችንም ተከትለነው በጥያቄ እናጣድፈው ገባን። ለእኛ የጥያቄ ናዳ በሚሰጠው መልስ ስለ ህዝባችን ብዙ አወጋን። ጄኔራል ተፈራ ከገመትነው በላይ ገራገር፣ ግልጽና ፈገግታ የማይለየው ቀለል ያለ ሰው ሆኖ ነው ያገኘሁት። የሄድን ወዳጆች ሁሉም እንደ ጓደኛ ነው እያወጋ ነው። ከሁለት ሰዓት በላይ በቤቱ ቆየን። በዚህ ሁሉ መሃል ለሁላችንም ጥያቄ መልስ ለመስጠት ሲሞክር አካላዊ እንቅስቃሴውን ሁሉ አጥብቃ የምትከታተለው በራስጌው በኩል እየተቀመጠችዋ ባለቤቱ መነን በተንቀሳቀሰበት አቅጣጫ እየተከተለች የከበበውን ትራስ ታስደግፈዋለች። ተውተፌ እንደሷ አትሁን እያለች ታስጠነቅ
ተለቀቀለች የክትትሏ የመጠንቀቋ ነገር የሚገርም ነው ቆይታችንን ጨርሰን ስንወጣ ሁላችንም መነና መስግነን ጀግናችን ተሰናብተን አልጋው ላይ ተኝቶ በልቡ ይወጣበት ህዝብ ጣፈንታ የሚያባዝተውን ጀግናችንን ከመሙ ጋር ተተነወጣን ይሰው የሁላችንም ጉዳይ መሆን አለበት ይታከም ዘንድ አብዝተን ልንጮለት ይገባል ህዝብ በተጨነቀበት ሰዓት የደረሰበትን ተደራራቢ ተደጋጋሚ በደል ሳይቆጥር ሊሞት የመጣልን ጀግና አንድ ክፍል ውስጥ ከመሙ ጋር ተዘግቶ ሲቀመጥ ምንም እንዳልተፈጠረ ዝም ልንል ከቶ አይገባም ስትል መምህርት መስከረም አበራ ተናግራለች የሸኔ ታጣቂ ቡድንን በተመለከተ የተለያዩ ሐሳቦችን ለመንግስት የሚያቀርብ ቡድን መቋቋሙ ተነገረ። የኢትዮጵያ መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን በተመለከተ የተለያዩ ሐሳቦችን ለመንግስት የሚያቀርብ ቡድን መቋቋሙን በህዝብ ተወካዮች ምክር ቤት የመንግስት ተጠሪ የሆኑት አቶ ተስፋዬ በልጅጌ ተናገሩ። የፌደራል መንግስት የሸኔ ታጣቂ ቡድንን በተመለከተ ከያዟቸው 3 አማራጮች ማከል ችግሮችን በንግግር መፍታት የሚለው አንዱ መሆኑን በፓርላማ የመንግስት ተጠሪው ገልጿል። አቶ ተስፋዬ ይህንን የገለጹት የፓርላማ አባላት ከአስፈጻሚ አካላት አመራሮች ጋር ትላንት ሰኞ መጋቢት 18 2015 ባደረጉት ውይይት ላይ በሰጡት ማብራሪያ ነው። የዛሬው ውይይት የተዘጋጀው የተወካዮች ምክር ቤት አባላት ባለፈው አንድ ወር የረፍት ጊዜያቸው ወቅት ወደ ምርጫ ክልላቸው ተጉዞም ባሰባሰቧቸው ጥያቄዎች ላይ ለመምከር ነበር። በተወካዮች ምክር ቤት ረዳት የመንግስት ተጠሪ የሆኑት ወይዘሮ መሰረት ኃይሌም የፓርላማ አባላት በ347 መድረኮች ከመራጮቻቸው ጋር ተገናኝቶ በተለያዩ ጉዳዮች ላይ መወያየታቸውንም ተናግሯል። ወይዘሮ መሰረት መራጩ ህዝብ በእነዚህ መድረኮች አንስተዋቸዋል ያሏቸውን ጉዳዮች በሰላምና ጸጥታ፣ ኢኮኖሚ፣ መሰረተ ልማትና ፕሮጀክቶች፣ ማህበራዊና መልካም አስተዳደር በሚሉ ዘርፎች ከፋፍሎ በሪፖርት መልክ አቅርቧል። በዚሁ ሪፖርት ቅድሚያ የተሰጠው የሰላምና ጸጥታ ጉዳይ ነው። ዲግሪው ይለያል እንጂ ሰላምና ጸጥታ ያልተነሳበት የምርጫ ቦታ የለም ሲሉ ጉዳዩ በህዝብ ዘንድ ያገኘውን ከፍተኛ ትኩረት ረዳት የመንግስት ተጠሪው አስረድተዋል። የፓርላማ አባላቱ ከመራጮቻቸው ጋር ባደረጓቸው ውይይቶች የዜጎች ከቦታ ቦታ በነጻነት የመዘዋወር ህገ መንግስታዊ መብታቸው እየተጠበቀ አይደለም የሚል ጥያቄ መነሳቱንም ገልጿል። እነዚሁ ውይይቶች በተለያዩ የሀገሪቱ ክፍሎች ያሉ የጸጥታ ችግሮችን በሰላም መፍታትን የተመለከቱ ጥያቄዎች መቅረባቸውን ወይዘሮ መሰረት በሪፖርታቸው ጠቅሷል። በሰሜን የተከሰተውን ግጭት በሰላም እንዲፈታ ሁሉም ከሌሎች ኃይሎች ጋር ለምንድን ነው በሰላም እንዲፈታ እጥረት የማይደረገው የሚል ጥያቄ በውይይቶች ላይ መቅረቡን አመላክቷል። ግጭቶችን በንግግር የመፍታ ጉዳይ ይበልጡኑ በርከት ብሎ የተነሳው በኦሮሚያ ክልል መሆኑን በተወካዮች ምክር ቤት የክልሉ ተመራጮች አስተባባሪ አቶ ብዙአየሁ በትላንቱ ስብሰባ ላይ ጠቅሷል። አቶ ብዙአየሁ ህዝቡ ያተኮረው መፍትሄው ላይ መሆኑን ተናግሯል። ኦሮሚያ ውስጥ ያለው ችግር ትግራይ ውስጥ ከነበረው ችግር በታች አይደለም ያሉት የክልሉ ተመራጭ አስተባባሪ፣ ስለዚህ ይህ መፍትሄ ያስፈልጋል፣ እርቅ ይፈልጋል ሲሉ በህዝቡ ዘንድ የነበረውን ስሜት አንጸባርቋል። በኦሮሚያ ክልል ባለው የጸጥታ ችግር ምክንያት የህዝብ ውይይት ያላደረጉት የፓርላማ ተመራጮች መኖራቸውን አቶ ብዙአየሁ ገልጿል። በሁለት ዓመት ውስጥ ምንም ከህዝብ ጋር ያልተገናኘን አለን፣ እስካሁን ህዝባችን እየተሰቃየ ነው ያሉት የኦሮሚያ ክልል የፓርላማ ተመራጮች አስተባባሪው፣ ምክር ቤቱ አስፈጻሚ አካላትም እዚህ ያላችሁ የኦሮሚያ ጉዳይ ትኩረት ይፈልጋል ሲሉ በአጽንኦት አሳስቧል። ከኦሮሚያ ክልል የተመረጡ የህዝብ ተወካዮች ምክር ቤት አባላት በክልሉ የሚንቀሳቀሰውን ታጣቂ ኃይልና መንግስትን የአፍሪካ
ህብረትን ዲያደራደር ባለው ሳምንት ይፋዊ ጥያቄ አቀረቡ ነበር። የፓርላማ አባላቱ ጥያቄውን ያቀረቡት መጋቢት 11 2015 ለአፍሪካ ህብረት ባስገቡት ደብዳቤ ነው። በዛሬው የፓርላማ የምክር ቤት መድረክ ላይ የማጠቃለያ ንግግር በትላንቱ የፓርላማ የምክክር መድረክ ላይ የማጠቃለያ ንግግር ያደረጉት የመንግስት ተጠሪው አቶ ተስፋዬ በልጅጌ በኦሮሚያ ክልል ያለውን የጸጥታ ችግር በተመለከተ ለነሱ ጥያቄዎች ምላሽና ማብራሪያ ሰጥቷል። ሸኔን በተመለከተ ሀገራዊ የሆነ ይህንን ስራ የሚከታተል ከዚህ ተግዳሮት ጋር በተያያዘ የተለያዩ ሀሳቦችን ለመንግስት የሚያቀርብ በመሪው ፓርቲም የተቋቋመ አንድ ሀገራዊ ቡድን አለ። ይህ ቡድን ስራውን ጀምሯል። በጣም የተደራጀ ስራ እየሰራ ነው ያለው ሲሉ አቶ ተስፋዬ ተናግሯል። ቡድኑ ዝርዝር ሪፖርቱን ሌላ ጊዜ ለፓርላማው እንደሚያቀርብም የመንግስት ተጠሪው አክሏል። በተቃራኒው ግን ነፍስ ያጠፉት እየተደራደሩ አርበኛ ዘመነ ካሴ ምንም ባላጠፋው ታላቁ ጸሐፊው ጋዜጠኛ ታዲዮስ ታንቱ በዛ እድሜያቸው እስር ቤት ይማቅቃሉ። ሳተናውን በላቀ ፍጥነት ምንጊዜም እውነት ሳተናውን ለእውነት ሳትናል ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን